ቅዱስ ቃል አርፎበት ጸበል የሆነ ደዌ እንደሚፈውስ ጧራ የሆነ በሶላት በዱአ ምስጋናን ለማድረስ ዝናብ ተመስሎ ሐሩሩን ንዳዱን በፎይታ የሚያርስ ዋሁን አለችኝ ፍሰስ ተመም ንጎድ ድንበርን ተሻገር ጋልበህ ገስግስና ድረስ ከነህጽና በር ከመድር ከርስ ላይ ሰጥመህ እንዳትቀር አፍራ ለምለም ካጽናፍ እስከ ጠፈር በርሃውን ዳሰው አዝርተህን ፍጠር ዋሁን አለች እንዴት ያለው ውሃ ውሃ ጠይም መሳይ አባይ የተባለ ጊዮን የተባለ ናይል የተባለ ሀገርን አክሎ ሀገር የፈጠረ ህዝብን አስተሳስሮ ባህል የመሰለ ውሃነቱን ገስቶ ሰውነት ያዘለ ውሃውን አለች እንዴት ያለው ውሃ አባይን ያከለ የሀገር ትልቅ ዋርካ የበረሃው ንጉስ የበረሃው ጌታ የደሃ ከበርቴ የጥምት መከታ ውሃውን አለች ውሃ ጠይም ውሃ ጦቢያን የፈሰለ የፊት ገጽ አማሃ ውሃውን አለች እንዳለችኝ ሆንኩኝ ገጽን አደመኩኝ ውሃ ሆኜ ሳልቀር አባይን አከልኩኝ ውሃን ተሻግሬ ሀገርን መሰልኩኝ ኢትዮጵያን አከልኩኝ ውሃውን አለች ጠይም መሰለ